ዛሬ ይዤላችሁ የቀረብኩት ኢትዮጵያን ዩኒቨርሲቲ ኢንተራንስ ኤግዛም ግሬድ 11 ዩኒት 5 ወርክ ኤነርጂ እንደ ፓወር 2002 2004 2011 እና 2012 ከነዚህ የተወጣጡ ጥያቄዎች ናቸው። እነዚህን ጥያቄዎች በመስራት ራሳችሁን እንድታበቁ ራሳችሁን እንድታዘጋጁ ለቀጣይ ፈተና እላችኋለሁ። እኔ ያለኝ ምክር ይሄ ነው። እነዚህ ጥያቄዎች ባለፈው እንዳልኳችሁ ኢንዲኬተርሶች ናቸው። እነዚህን ጥያቄዎች በመስራት ቀጣይን ጥያቄ መስራት አለመቻል የማይቻል ነገር ነው። ይሄንን ጥያቄ የሚሰራ ሰው ቀጣይንም ጥያቄ እንደሚሰራ እርግጠኛ ነኝ። ስለዚህ እነዚህን ጥያቄዎች በትኩረት እንድታዩ እላችኋለሁ። ይሄ ነው ያለኝ ምክር። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር እንድታደርጉ እላችኋለሁ። ቀጣይ የመጀመሪያውን ጥያቄ በመስራት ጀምራለሁ ማለት ነው። የመጀመሪያው ጥያቄ a body has moved from initial position having a coordinate 0,0, 1.5 meter to a final position with coordinate given by 0, 2, 1.5 meter under the influence of constant force given by minus I plus 2J plus 3K Newton. What is the work done by the force in moving the body from its initial position to the final position? The work done እዚህ ጋር ምንድን ነው የተሰጠው? ፎርስ ተሰጥቷል in terms of IJ ቬክተር እና ፖዚሽን ነው የተሰጠው። ፖዚሽን a body has moved from initial position having a coordinate 0, 0, 1.5 meter. The initial position of the object is 0, 0, 1.5 and the final position is 0, 2, 1.5 meter under the influence of the force. በዚህ ፎርስ ነው የተንቀሳቀሰው ማለት ነው። ስለዚህ ይሄንን ለመስራት ስንሞክር ይሄንን ስንሰራው look initial position x1 is equals to 0, 0, 1.5 ሜትር ነው። ፋይናል ፖዚሽን 0, 2, 1.5 ይሆናል ማለት ነው። አንደር ዘ ኢንፍሉዌንስ ኦፍ ፎርስም ተሰጥቶናል። ስለዚህ ወርክ ደን ማለት ምን ማለት ነው? ወርክ ደን ኢኳልስ ቱ ፎርስ ዘ ዶት ፕሮዳክት ኦፍ ቱ ቬክተርስ ፎርስ እና ዲስፕሌስመንት ነው ማለት ነው። የነዚህ ሁለቱ ዶት ፕሮዳክት ነው ወርክ ማለት። ዲስፕሌስመንትን ከዚህ ከፖዚሽን ቬክተሩ ማግኘት ይቻላል። ዲስፕሌስመንት ኢዝ ኢኳልስ ቱ ቼንጅ ኢን ፖዚሽን ቼንጅ ኢን ኤክስ ማለት ነው። እነዚህን ኮኦርዲኔቶች ስንቀናንስ ይሄኛው 0 ነው፣ 0 0 ይሆናል። የመጀመሪያው 0 0 አሎንግ ኤክስ የለንም ማለት ነው። ይሄ 0 0 ማለት 0 ሲቀነስ 0 አሎንግ ኤክስ የለንም። 2 ሲቀነስ 0 ፕላስ 2 ኢንጄ ይሄ ማለት አሎንግ ዋይ ዳይሬክሽን ነው ማለት ነው። 1.5 ማይነስ 1.5 this is also 0። ስለዚህ ዲስፕሌስመንታችን ስንት ይሆናል ማለት ነው? 2 in j ዳይሬክሽን ይሆናል። ስለዚህ the dot product of force and 2 in j ዳይሬክሽን ማለት ነው። 2 in j ዳይሬክሽን ፎርሳችን እዚህ ጋር ማይነስ አይ ፕላስ 2j ፕላስ 3k ነው። እሱንም እናመጣለን ማለት ነው። ስለዚህ ፎርስ is equals to minus I plus 2j plus 3k ነው። አሁን በሰራነው መሰረት displacement is equals to 2 in j this is j in j direction ነው። ይሄም j ነው። ስለዚህ work done is equals to force dot the dot product of f and s። ይሄ ማለት የነዚህን ሁለቱ ቬክተሮች ዶት ፕሮዳክት ስንወስድ ዶት ፕሮዳክታቸውን ስንሰራ ምን ይሆናል? ማይነስ አይ ፕላስ 2j ፕላስ 3k ዶት 2j ስለዚህ ይሄኛው ዲስፕሌስመንቱ አሎንግ ዋይ ወይ ደግሞ ጄ ዳይሬክሽን ብቻ ነው ያለው። አሎንግ ኤክስ 0 ነው፣ አሎንግ ኬም 0 ነው። ስለዚህ 2j.2j is equals to 4 so
ወርክ ደን ኢኳልስ ቱ 4 ጁል ይሆናል ማለት ነው። 4 ጁል ይሆናል። ስለዚህ መልሱ ሲ ነው የሚሆነው። the correct answer is C. Question number 2. The speed of a mass is increased by twofold. By what factor does the kinetic energy change? እዚህ ጋር አንድ ማስ ነው ያለው። ስፒዱን በመቀያየር the characteristic of kinetic energy ማስቀመጥ ማለት ነው። kinetic energy ምን ይሆናል ስፒዱን ስንቀያየር? ለምሳሌ ስፒዱ በቱ ፎልድ ነው የጨመረው። አንድ ማስ ስፒዱ በቱ ፎልድ ሲጨምር እንዴት ይሆናል kinetic energy? ለምሳሌ ስፒድ 1 is equals to v ካልኩኝ ስፒድ 2 is equals to 2v ይሆናል ማለት ነው። because ስፒድ 2 በቱ ፎልድ ነው የጨመረው። ስለዚህ kinetic energy 1 is equals to 1/2 mv1 square kinetic energy 2 is equals to 1/2 mv2 square v2 square ማለት ደግሞ 2v ነው ማለት ነው። 2v square ይሄንን ስኩዌር ስናደርግ ይሄ ስንት ይሆናል? 1/2 m4v ስኩዌር ይሆናል ማለት 2 ስኩዌር ስናደርግ 4 ይሆናል። v ስኩዌር ስናደርግ v ስኩዌር ይሆናል። ስለዚህ አሁን እዚህ ጋር ሳስቀምጠው ማለት ነው kinetic energy 1 is equals to 1/2 mv1 square አግኝቻለሁ። ይሄንን ኢኩዌሽን 1 ብለው kinetic energy 2 is equals to 1/2 m4v square ይሆናል። ይሄም v ነው። ሶሪ እዚህ ጋር እቺኛዋ v ነች። v1 ሳይሆን v። ስለዚህ ይሄ ኢኩዌሽን 2 ነው። ዲቫይድ ኢኩዌሽን 1 ባይ ኢኩዌሽን 2 ኦር ኢኩዌሽን 2 ባይ ኢኩዌሽን 1። አሁን kinetic ኤነርጂዎችን ኮምፔር ነው እያደረግን ያለው። ለአንድ ማስ kinetic ኤነርጂ ስፒዱ ሲጨምር kinetic ኤነርጂው እንዴት ይሆናል? just you have to compare the two kinetic energy of a single mass. Therefore take the ratio of the two equation. equation 1 ማለት kinetic energy 1 over equation 2 kinetic energy 2 is equals to ይሄንን በዚህ ሳይድ ያለውንም ማካፈል መቻል አለብን። ሬሽዮን መውሰድ ማለት ነው። 1/2 mv square over 1/2 m4v square ይሆናል ማለት ነው። v square ይሆናል። ስለዚህ እዚህ ጋር mass is cancelled by mass, v square is cancelled by v square, 1/2 is cancelled by 1/2 ማቀረ ማለት ነው። 1/4 ቀረ ማለት ነው። so kinetic energy 1 over kinetic energy 2 which is equals to 1/4 ሆነ። so kinetic energy 2 is equals to 4 times kinetic energy 1. Look, if the speed is increased by 2 folds, the kinetic energy is increased by 4 times. በአራት እጥፍ kinetic energy ይጨምራል። በሁለት እጥፍ ስፒዱን ስንጨምር kinetic energy በአራት እጥፍ ይጨምራል ማለት ነው። so the correct answer is the kinetic energy changes by 4-fold. So the answer is B. The answer is B. Next, question number 3. ሶስተኛው ጥያቄ 1 kilogram mass is tied to a spring of stiffness constant. Spring constant ተሰጠ 100 Newton per meter. What is the maximum displacement of the mass from its equilibrium position if its speed is 3 meters per second at equilibrium? ማነው አሁን የተጠየቀ? What is the maximum displacement ማለት ምን ማለት ነው? ማክሲመም ዲስፕሌስመንት ማለት አምፕሊቲዩድ ማለት ነው። ለምሳሌ ይሄን ጥያቄ ስሰራው ሉክ ይሄን ውሰድ። ይሄን ስንወስድ ስፕሪንግ ማስ ሲስተም ነው። ይሄ ኢኩሊብሪየም ፖዚሽኑ እዚህ ጋር ቢሆን this is the extension amplitude maximum amplitude እዚህ ጋር ደርሶ ቢመለስ ፖይንት ቢ ከሆነ ማክሲመም ዲስፕሌስመንቱ
ኤ ምንድን ነች ማለት ነው? አምፕሊቱድ ነች ማለት ዘ አምፕሊቱድ ኢዝ ዘ ማክሲመም ዲስፕሌስመንት ሪችድ ባይ ዘ ኦሲሌቲንግ ቦዲ። ይሄ ኢኩሊብሪየም ፖዚሽኑ እዚህ ጋር ግን ኮምፕሬዝድ ሆኖ ተመልሶ ወደ ኋላ ኮምፕሬዝድ ወደ ኔጌቲቭ ፓርቱ ማለት ነው። ኢፍ ዚስ ኢዝ ኤ የታችኛው ማለት የላይኛው ማይነስ ኤ ይሆናል ማለት ነው። ዘርፎር እዚህ ጋር at the equilibrium position ኢኩሊብሪየም ፖዚሽን ማለት ይሄ ማለት ነው። ካይኔቲክ ኤነርጂ ኢስ ማክሲመም 1/2 mv ማክሲመም ስኩዌር ይሆናል ማለት ነው። ኢኩሊብሪየም ፖዚሽኑ ላይ ሌላ ታይፕ ኦፍ ኤነርጂ ካይኔቲክ ለምሳሌ ፖቴንሻል ኤነርጂ ሊኖረው አይችልም። ምክንያቱም ኢኩሊብሪየም ፖዚሽን ላይ ማክሲመም ስፒድ ነው ማሱ ጌን የሚያደርገው ቶታሊ የነበረው ኤነርጂ ወደ ካይኔቲክ ኤነርጂ የሚቀየርበት ቦታ ነው ማለት ነው። ኢኩሊብሪየም ፖዚሽን ለምሳሌ ፖዚሽን ሲ ቢሆን ፖዚሽን ቢ ላይ ማክሲመም አምፕሊቲዩድ ጌን ሲያደርግ ካይኔቲክ ኤነርጂ አይኖረውም። ቶታሊ የነበረው ኤነርጂ ወዴት ነው የሚቀየረው ማለት ነው? ወደ ኢላስቲክ ፖቴንሻል ኤነርጂ ይቀየራል። ያ ደግሞ 1/2 k a ስኩዌር ይሆናል። k አምፕሊቲዩድ ስኩዌር እዚህ ጋር ማክሲመም አምፕሊቲዩድ የነበረው እዚህ ጋር ማክሲመም ካይኔቲክ ኤነርጂ የነበረው እዚህ ጋር ቶታሊ ወደ ታች መጥቶ ማክሲመም ዲስፕሌስመንቱን ጌን ሲያደርግ ያ የነበረው ካይኔቲክ ኤነርጂ ቶታሊ ወዴት ይቀየራል ማለት ነው? ወደ ፖቴንሻል ኤነርጂ ነው የሚቀየረው። ስለዚህ ኤነርጂው የነበረ ቢሆንም ወዴት ተቀይሯል? ወደ ፖቴንሻል ኤነርጂ ተቀይሯል። ቶታል የነበረው ኤነርጂ የትም ሊሄድ አይችልም። ቢኮዝ ኤነርጂ ኢስ ኔዘር ክሪኤትድ ኖር ዲስትሮይድ ራዘር ኢት ትራንስፈርድ ፍሮም ዋን ፎርም ኦፍ ኤነርጂ ቱ አናዘር ፎርም ኦፍ ኤነርጂ። ካይኔቲክ ኤነርጂ የነበረ ወደ ፖቴንሻል ኤነርጂ ሊቀየር ይችላል። ፖቴንሻል ኤነርጂ የነበረው ወደ ካይኔቲክ ኤነርጂ ሊቀየር ይችላል። ቶታል የነበረው ኤነርጂ ግን የትም ሊሄድ አይችልም ማለት ነው። ስለዚህ ሁለቱን ኢኩዌሽኖች ኢኩዌት ማድረግ ይቻላል ማለት ነው። ዘርፎር kinetic energy at the equilibrium maximum kinetic energy is equals to maximum potential energy. maximum kinetic energy ማለት 1/2 mv maximum. v maximum ማለት the speed of the object at the equilibrium position which is equals to ኤም አይደለም እዚህ ጋር 1/2 k አምፕሊቲዩድ ስኩዌር። ይሄኛው ማክሲማም ፖቴንሻል ኤነርጂ ነው። ይሄኛው ማክሲማም ካይኔቲክ ኤነርጂ የነበረው ቶታሊ ወደ ተቀየረ እዚህ ጋር ሲደርስ ማክሲማም ፖቴንሻል ኤነርጂ ተቀየረ። ስለዚህ እዚህ ጋር እኛ የተጠየቅነው ማንን ነው ማለት ነው? አምፕሊቲዩድን ነው የተጠየቅነው። 1/2 is cancelled both sides. አምፕሊቲዩድ ስኩዌር ኢዝ ኢኳልስ ቱ አምፕሊቲዩድ ነው እየፈለግኩ ያለሁት ኤም ቪ ስኩዌር ኦቨር ኬ ይሆናል። አምፕሊቲዩድ ስኩዌር እንደዚህ ይሆናል። ስለዚህ አምፕሊቲዩድ ስኩዌር ኢዝ ኢኳልስ ቱ ኤም ቪ ስኩዌር ኦቨር ኬ ስኩዌር ይሆናል። ኤም አንድ ነው የተሰጠን 1 ታይምስ ቪ 3 ነው የተሰጠን 3 ስኩዌር ማለት 9 ኦቨር ኬ ማለት 100 ኬ ስኩዌር የላትም ኬ ስኩዌር የላትም 100 ይሆናል። ስለዚህ 9 ኦቨር 100 ሶ አምፕሊቲዩድ ስኩዌር ነው ይሄ። አምፕሊቲዩድ ኢዝ ኢኳልስ ቱ ዘ ስኩዌር ሩት ኦፍ 9 ኦቨር 100 9 ኦቨር 100 is equals to 3 ኦቨር 10 ይሆናል። ሶ 3 ኦቨር 10 ማለት 3 ኦቨር 10 ማለት amplitude is equals to 3 over 10. This is equal to 0.3 meter. 0.3 meter. So the answer is B. Question number 4. The total energy of a particle
executing simple harmonic motion is the total energy of a particle which performs simple harmonic motion is A 0, B directly proportional to the amplitude, C directly proportional to the square of the amplitude, D inversely proportional to the square of the amplitude። ይሄ ማለት ለምሳሌ ሲምፕል ፔንዱሌምን ብንወስድ ሲምፕል ፔንዱሌምን ውሰድ። ይሄ ሲምፕል ፔንዱሌም ቶታል ኤነርጂ አለው። ቶታል ኤነርጂ ኢኳልስ ቱ ካይኔቲክ ኤነርጂ ፕላስ ፖቴንሻል ኤነርጂ። ለምሳሌ ፖይንት ኤ ጋር ሲደርስ ቶታል ያለው ኤነርጂ ወደ ፖቴንሻል ኤነርጂ ነው የሚቀየረው። ፖቴንሻል ኤነርጂው ምን ሆናል ማለት ነው? አት ፖይንት ኤ ማክሲመም ፖቴንሻል ኤነርጂ ይኖረዋል። ሶሪ እዚህ ጋር እስኪ ስፕሪንግ ማስ ሲስተምን እንጠቀም። ፎር ዘ ሴክ ኦፍ ሲምፕሊሲቲ ስፕሪንግ ማስ ሲስተም እንጠቀም እንደቀደሙ ማለት ነው። ስለዚህ this is equilibrium position C and position B maximum displacement ነው። potential energy at point B is equals to maximum potential energy total የነበረው energy mechanical energy which is equals to 1/2 Ka square ይሆናል። 1/2 Ka square ይሆናል። ስለዚህ መካኒካል ኤነርጂ ቶታል የነበረው ኤነርጂ ፖዚሽን ቢ ላይ ወደ ፖቴንሻል ኤነርጂ ስለሚቀየር ፖቴንሻል ኤነርጂ ደግሞ 1/2 Ka ስኩዌር ስለሚሆን መካኒካል ኤነርጂ ኦር ዘ ቶታል ኤነርጂ ኦፍ ዘ ሲምፕል ሃርሞኒክ ሲስተም ዛት ኢዝ ፐርፎርምድ ባይ ስፕሪንግ ማስ ሲስተም ኢዝ ዳይሬክትድ ባይ ኤኒ አዘር ስፕሪንግ ማስ ሲስተም ሊሆን ይችላል፣ simple pendulum ሊሆን ይችላል። any body that performs simple harmonic motion the total energy is directly proportional to amplitude square ነው የሚሆነው። from mathematical expression mechanical energy is equals to 1/2 Ka square ነው የሚሆነው። ወይ ደግሞ mechanical energy or ማለት ይቻላል እዚህ ጋር mechanical energy is equals to 1/2 v ማክሲመም ስኩዌር ማለትም ይቻላል። ማክሲመም ስፒድ ስኩዌር ግን እዚህ ጋር ምርጫው ውስጥ ያለው ሲ ላይ ያለው ምንድነው? ዳይሬክትሊ ፕሮፖርሽናል ቱ ዘ ስኩዌር ኦፍ ዘ አምፕሊቲዩድ ነው። ዲ ምንድነው? ኢንቨርስሊ ፕሮፖርሽናል ነው። ዳይሬክትሊ ነው። ዳይሬክትሊ ማለት አምፕሊቲዩድ ሲጨምር መካኒካል ኤነርጂ ይጨምራል፣ አምፕሊቲዩድ ሲቀንስ መካኒካል ኤነርጂ ይቀንሳል። ዳይሬክትሊ ማለት እንደዛ ነው። ስለዚህ the answer is C. አምስተኛው identify the correct statement about energy work and force ነው የምለው። ኤነርጂ ወርክ and force ኤ ላይ ያለው work is said to be done by a force whenever the force is exerted on an object። ይሄ ማለት work በፊዚክስኛ ምንድነው የምለው? work is done by a force when the direction of force and the direction of displacement are the same ወይ ደግሞ የሆነ አንግል ቢፈጥር። ለምሳሌ ፎርስ አፕላይ ሆኖ if the direction of force and the direction of displacement are perpendicular ቢሆኑ work done equals to force dot s ስለሆነ ከዚህ ምንድነው f s cos theta ስለሆነ ማለት ነው። cos 90 ቢሆን ቴታ ምን ነው? that is the angle between force and the displacement. So cos 90 degree that is 0. There is no work done by the object if the direction of force and the displacement are perpendicular. ስለዚህ ፎርስ ብቻ አፕላይ ስለሆነ ወርክ ደን አለ ማለት አይደለም በፊዚክስ ማለት ነው። ቢ ላይ ፎርስ is vector that is right whereas work and energy are scalar። ይሄ ትክክል ነው። ሲ ደግሞ ምንድነው? ማሽን ካን መልቲፕላይ ኤነርጂ በት ኖት ፎርስ። ማሽን ካን ኖት መልቲፕላይ ኤነርጂ በት ኢት መልቲፕላይ ፎርስ። ይሄ ሪቨርሱን ነው የተናገረው። ስለዚህ this not correct. Energy cannot be possessed by an object at rest. The object which is at rest can possess energy. ስለዚህ ይሄም ሊሆን አይችልም፣ የመጀመሪያውም ሊሆን አይችልም ማለት ነው። So the answer is B.
ሰባተኛ a crane raises 75 kilogram of brick from the ground to a height of 45 meter in 52 seconds at constant speed. The average power of the crane is ነው የምለው። ይሄ ማስ ተሰጥቶናል፣ ሄይት ተሰጥቶናል፣ ታይም ተሰጥቶናል፣ ፓወር ነው የተጠየቀው። ስለዚህ ዛት ይሄ ሲምፕል ፍሮም እኛ ከምናውቀው ነገር ነው መነሳት ያለብን። የሆነ አንድ ነገር ጥያቄ ስንጠየቅ ምንድነው የማውቀው? ስለ ፓወር ምንድነው የማውቀው? ስለ ወርክ ምንድነው የማውቀው? ማቴማቲካል ፎርሙላው ያን ከዛ ከምናውቀው ነገር ተነስተን ወደ ማናውቀው ነገር ፕሩፍ ማድረግ ይቻላል፣ መግባት ይቻላል ማለት ነው። ለምሳሌ ፓወር ኢኳልስ ቱ ኤሌመንተሪ ነገሩ ማለት ነው ወርክ ደን ኦቨር ታይም ተከን ነው። ግን ኦብጀክቱ ክሬኑ ምንድነው ከሆነ ከዚህ ኦብጀክቱን ከዚህ አንስቶት ከፍ ነው ያደረገው ወደ የሆነ ቦታ ኤች ስንት ነው 45 ሜትር ከፍ አደረገው። ኪሎግራሙ የዚህ ኪሎግራም ማሱ ማለት ነው ማሱ 75 ኪሎግራም ይመዝናል በክሬኑ የተነሳው ኦብጀክት ማለት ነው። ይሄንን ያደረገው በ52 ሰከንድ ነው ታይም። ስለዚህ ፎርስ ማለት ምንድነው? ወርክ ማለት ምንድነው? ወርክ ማለት ፎርስ ታይምስ ዲስፕሌስመንት ነው። ኦቨር ታይም አለን። ፎርስ ኦብጀክት አንድ ኦብጀክት ከፖይንት ኤ ወደ ላይ ወደ ፖይንት ቢ ቢሆን እዚህ ጋር ወደ ፖይንት ቢ ሲነሳ ፎርስ ማለት ራሱ ዌይቱ ነው ማለት ነው። if an object is under the influence of gravity the force is equal to the weight of that object። ስለዚህ instead of this force እዚህ ጋር ማንን ሰብስቲቱት ማድረግ ይቻላል? ዌይት ማለት ደግሞ mg ማለት ነው። ኤስ ማለት ዲስታንስ ከቨር ያደረገው ዲስታንስ ሄይቱ ነው ማለት ነው። ሄይት ኦቨር ታይም ይሆናል። ዋት ዚስ ፎርሙላ ስታንድስ ፎር የትኛው ፎርሙላ? ይሄኛው ፎርሙላ ኤምጂ ኤች ማለት ፖቴንሻል ኤነርጂ ነው። አንድ ኦብጀክት ከሆነ ቦታ ከፍ ሲል ወርክ ደን ከምን ጋር እኩል ይሆናል ማለት ነው? ከፖቴንሻል ኤነርጂው ጋር እኩል ይሆናል። ስለዚህ ፖቴንሻል ፓወር ኢኳልስ ቱ ፖቴንሻል ኤነርጂ ኦቨር ታይም ይሆናል። ለማ if the object is under the influence of gravity the work done equal to potential energy ደግሞ mgh over time ስለሆነ so the mass is 75 times gravity use 10 times height 45 over 52 time is 52. So if you simplify this equation the answer is 0.3 እንደዛ የሚሆን ይመስለኛል። ቼክ አድርጉት። ይሄን 646 ይሆናል። ዲ the answer is D። አሁን ያልኳችሁን ቁጥር ሲታካፍሉት መልሱ ዲ ነው የሚሆነው። 649 ይሆናል ማለት ነው። ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። ቀጣይ ሌላ ቪዲዮ ይዤላችሁ እመለሳለሁ። ይሄንን ቪዲዮ ላይክ፣ ሼር፣ ሰብስክራይብ እንድታደርጉ በትህትና ጠይቃችኋለሁ። አመሰግናለሁ።